ልዩና ድንቅ የሆነ አመታዊ የሴሎ ኮንፈረንስ ናዚ 27 ናዚ 28 እና ናዚ 29 በቢሾፍቱ ዋና የቤተ ክርስቲያናችን አጥቢያ ይካሄዳል። በዚህ ልዩ በሆነ 2015ን የምንዋጅበትና ለእግዚአብሔር አምላክ አሳልፈን በመንሰጥበት ልዩ ኮንፈረንስ ላይ በሁሉም የቤተ ክርስቲያናችን አጥቢያዎች የምትገኙ ቅዱሳን በመገኘት ለ2015 የሚያስፈልጋችሁን መንፈሳዊ ስንቅና መለኮታዊ ጸጋ ትካፈላላችሁ። ከአዲስ አበባ፣ ከድሬዳዋ፣ ከዩናይትድ አረብ ኤምሬትስና በአለም ዙሪያ ሁሉ ያላችሁ ቅዱሳን በቢሾፍቱ ዋና የቤተ ክርስቲያናችን አጥቢያ በተዘጋጀው በዚህ አመታዊ የሴሎ ኮንፈረንስ ላይ በመገኘት ከመያልቀው ሰማያዊ በረከት ይካፈሉ። በዚህ ልዩ ፕሮግራም ላይ በአጋንንት ስራት የተያዙ ነጻ ይወጣሉ፣ የታመሙ ይፈወሳሉ፣ ቀንበር የከበደባቸው ምስጢር ያጎበጣቸው በትንቢት ሸክማቸው ሁሉ ይወርዳል፣ ጥያቄያቸውም ይመለሳል። ታዲያ በዚህ ልዩ ፕሮግራም ላይ እግዚአብሔር አምላክ ለምድራችን ቀብተ የሰጠን ነቢይ ደረሰ ላቀው እናንተን በቅባት ያገለግላችኋል። እንዲሁም ዘማሪ ይስሐቅ ሰዲቅ፣ ዘማሪ አሰግድ አበበ፣ ዘማሪ ጉቱ ሽፈራው፣ እንዲሁም መሃናይም ያምልኮ ቡድን ጉባኤውን በአምልኮ ይመሩታል። ያስተውሱ፣ ናዚ 27 ናዚ 28 እና ናዚ 29 በቢሾፍቱ ዋና የቤተ ክርስቲያናችን አጥቢያ በተዘጋጀው ልዩ አመታዊ የሴሎ ኮንፈረንስ ላይ አይቀርም። ሁላችሁም ተጋብዛችኋል።